ያው ፌመስ ሲሆን ተለውጣል ምናምን በቃ ኩራቱ አልተቻለ ምናምን ይላሉ። በቃ እኔ ያው እንግዲህ እንደውጣ ያው እንግዲህ በረከት ማለት የቤተክርስቲያን ልጅ ነው። በቤተክርስቲያን ያደገው እና በሚያገለግልበት ቤተክርስቲያንም ድራማ ሰርቶ እንዲህ ህዝቡን ያስለቀሰበት ጊዜ አሁን ያለበት ቦታ አሪፍ ነው። ሰውም ተቀብሎታል። እኔም ከቀን ወደ ቀን ለውጥ ያዩበት ነው ያለበትን የሚሄድበትን ማገኘውም ሰው የተለወጠ ነው። ሳይሳይ በርታ ምናምን በዚህ ብለን አናውቅም። አሁን ግን በቃ ግዴታ ወደ ምርጫ መሄድ ስላለብህ ሁላችንም ተቀብለነዋል። እንግዲህ በረከት የኔ ልጅ ስለሆንክ በጣም ደስተኛ ነኝ። ያለ ማቋረጥ ነው ማስቀቸው ስልሽ ያው ዝም ብሎ ቁም ነገር ምናምን እንደዚህ ረጅም ሰዓት አላወራም። አንቺም ቤት ስንሆን ከኛ ጋር ወይም ከጎረቤቶች ምናምን ከጓደኞችሽ ጋር ቀልድ ነው ማሳቅ ነው በእሷ ምክንያት ነው የሚስቁት ምናምን። አሁን ተመልሼ እንድመጣ ነው ያደረገችኝ እቺ ልጅ። ተመልሼ እንድመጣ እና እንደገና ወደ ልጅነት ስለመለሰች ራስሽ ስታይ እንዴ ምናምን አልሽ እንዴ? በቃ እኔም ጸጸተኝ። በቃ እንደዚያ ነገር እንደማይደግም ነበር እርግጠኛ ብዬ ያሰብኩት። ከዛ ያችን እኔም ያለቀስኳትንና ይቅርታ የጠየቅኩትንም እንደ መከታ ነገር ይዟታል። ለካስ የእኔ ማስፈራሪያ ልትሆን ነው።